በአዲስ አበባ ከተማ ምክር ቤት የንግድ ኢንዱስትሪና ቱሪዝም ጉዳዮች ቋሚ ኮሚቴ የሚከታተላቸውን ያስፈጻሚ አካላት የ9 ወራት እቅድ አፈጻጸም መገምገም ጀምሯል። ቋሚ ኮሚቴው የሚከታተላቸውና የሚቆጣጠራቸው የንግድ ቢሮና የአርሶ አደርና ከተማ ግብርና ልማት ኮሚሽን የሥራ ኃላፊዎችም የ9 ወራት እቅድ አፈጻጸማቸውን ለቋሚ ኮሚቴውና ለዘርፍ አባላቱ አቅርበዋል። የንግድ ቢሮ ባቀረበው ሪፖርትም ዓለም አቀፍ የዋጋ ንረትና የምርትና ፍላጎት አቅርቦት አለመመጣጠን ጋር ተያይዞ እያጋጠመ ያለውን የኑሮ ውድነት ለመከላከል ከክልሎች ጋር ትስስር በመፍጠር ምርት ወደ ከተማው የማስገባቱን ስራ በሸማች ህብረት ስራ ማህበራት በኩል በስፋት እየተሰራ እንደሚገኝ ጠቁሟል። ባለፉት 9 ወራት ከ30 ሺህ ቶን በላይ የሰብል ምርት፣ ከ62 ሺህ በላይ ቶን ደግሞ የእንስሳት ተዋጽኦ ምርት መገኘቱን የገለጸው ደግሞ የአርሶ አደርና ከተማ ግብርና ልማት ኮሚሽን ነው። ተቋማቱ የኑሮ ውድነት ጫናውን ለማቃለል በተለይም በሌማት ትሩፋት ላይ እየተሰራ ያለው ስራ የሚበረታታ ነው ያሉት የቋሚ ኮሚቴው አባላት አሁንም ትኩረት ይሻሉ ያሏቸውን ጥያቄዎች አንስተው ማብራሪያ ተሰጥቷል። ህብረት ስራ ማህበራትን በዚሁ ልክ በተለይ ከመሰረታዊ የሸቀጦች አቅርቦትም እንደዚሁ ደግሞ ከግብይትም ላይ የህብረት ስራን ሚና በጣም ከማጠናከር አኳያ ጥንቃቄ እንዲደረግ በጣም አበክሬ ለማሳሰብ እፈልጋለሁ። ህብረት ስራ ማህበራት ሪፎርም ላይ ናቸው። ከዚህ ጋር ተያይዞ አንዳንዶቹ በጣም ራዲካል ቼንጅ ያመጡ አሉ፣ አንዳንዶቹ ደግሞ በሂደት ላይ ያሉ አሉ። እሱንም እየፈተሽን እያስተካከልን እንደምንይ ታሳቢ ማድረግ ያስፈልጋል። እነዚህ እንስሳት ቢያንስ ከ85% በላይ ውሃ ስለሆነ ውሃ ፍላጎታቸውም በጣም ከፍተኛ ነው። በለዛ በሚሆን መልኩ ውሃ የተዘጋጀ አይመስለኝም። አቃቂ ላይ ያየ ነው። ከመኖ ጋርም ተያይዞ ደግሞ አመቱን ሊያቆይ የሚችል መኖ ከአሁኑ ማቀድ ያስፈልጋል። ዘላቂነት የውሃን ችግር አሁን የመስመር ውሃ ነው የገባልን። ይሄ ዘላቂ መሆን እንደማይችል ስላወቅ የጉድጓድ ውሃ ተቆፍሯል። በአሁኑ ሰዓት የኢንስታሌሽኑ ስራ እያለቀ ነው ያለው። በዘላቂነት የውሃ ችግር ይፈታል ብለን ነው እምነት ያለ ነው። ሁለተኛ ከመኖ ጋር የተያዘ ችግር እንዳይፈጠር የመኖ ትስስር ፈጥረናል። በአሁኑ ሰዓት እነኚህ አርቢዎች ቀድሞ ከብቱን ሳያስገቡ አንደኛ የድርቆሹን ከአካባቢ ተገዝቶ እንዲገባ ነው ያደረግ ነው። ሁለተኛ የተመጣጠነ መኖ ነው ከባለ ሀብት ጋር ትስስር ፈጥረናል። የግብርና ግብዓት አቅርቦትን ማሳደግ፣ በሌማት ትሩፋት ስራዎች ላይ የአመለካከት ለውጥ ማምጣት፣ የተጀመረውን የአርሶ አደርና የይዞታ ማረጋገጫ መስጠት ስራ ማፋጠን የከተማዋ አርሶ አደርና ከተማ ግብርና ልማት ኮሚሽን በቀጣይ ወራት የትኩረት መስኩ ሊያደርግበት እንደሚገባ ነው የቋሚ ኮሚቴው ሰብሳቢ ዶክተር አቶሚ አበበ ያሳሰቡት። በሌማት ትሩፋት የአመለካከት ለውጥ ማምጣት፣ ገበያ ማረጋጋት፣ የስራ እድል መፍጠር፣ የአርሶ አደሮችን የይዞታ ማረጋገጫ ጋር በተያያዘ የመለየት አበረታች ነው። ሌብነትን የሚቀንስም ነው። መብታቸውንም የሚያስከብር ነው የሚሆነው ማለት ነው። አሁንም ግን ፍጥነት ግን ያስፈልገዋል። ይሄ ተቀዳሚ ተግባር ነው የሚሆነው ማለት ነው። ባስቀመጣችሁት መሰረት መፈጸም ይገባል። የግብርና ግብዓቶች አቅርቦት ማሻሻል መሰረታዊ ነው። የከተማዋ ንግድ ቢሮ የኑሮ ውድነቱን ለማረጋጋት እሁድ ገበያን ጨምሮ እየሰራ ያለው ስራ የሚበረታታ ነው ያሉት ሰብሳቢዋ፣ በቀጣይ ጊዜያትም ህገ ወጥ ንግድን መቆጣጠርና የምርት አቅርቦትን ማሳደግ ትኩረት ሊሰጥበት ይገባል ሲሉ አስገንዝበዋል። አቅርቦት ማሻሻል ነው ገበያን ያረጋጋዋል ብለን የምናምነው እኛም። ስለዚህ ከሌሎች ከሚመለከታቸው ጋር ተገቢውን ያክል የገበያ ትስስር መፍጠር ጥረቶቻችሁን ሁሉ እናደንቃለን። በምታደርጉትም ጥረት ነው በተወሰነ መልኩ ገበያው መረጋጋት የቻለው ማለት ነው። ስለዚህ ከዚህም በበለጠ ተገቢውን የገበያ ማረጋጋት ስራ አሁን በያዛችሁት ልክ በበለጠ እንድትሰሩ ግን ማሳሰብም ጭምር እንወዳለን ማለት ነው። ቋሚ ኮሚቴው በሪፖርት የቀረበለትን የ9 ወራት እቅድ አፈጻጸም መነሻ በማድረግ ከሚያዝያ 17 ቀን ጀምሮ የመስክ ምልከታ እንደሚያደርግም አስታውቋል።